በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ አሜን። ወገኖቻችን የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ፍሮተኮ ነጋን ክርስቶስ ኢየሱስ እንዱማ ከሰኔ ወጀናቶ ዛሬ እግዚአብሔር ወዶና ፈቅዶ ከአንድ ስፍራ የእግዚአብሔርን ቃል እናያለን። ደረጃ ለዋቀዮ ተያማ ቢዋቀዮ ደተኮኒ ይላል። በዚህን ሰዓትና ጊዜ አስተውላችሁ የእግዚአብሔርን ቃል እንድትሰሙ ይሮከና ወጣነ ያቀርብ ቢዋቀዮ አግይ ፈጣን ሁሉ ነገር ያለው በማስተዋል ውስጥ ነው። ወንድም ጦባና ከስ ከዛ በፊት ሳድር ጸልየን ወደ ቃሉ እንሄዳለን። ነገር ቢዋቀዮ ደ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀዮ አባከኛ ቁልፍን ሲፈታ በኢየሱስ ስም ተባረክልን። መካ ኢየሱስን ገለተው። በዚህን ሰዓትና ጊዜ አንተ ብቻ ተናገረን። የወቀና ሰዓት ከነ ከሰጣ ትልዋን ትልበት የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ለሞኒ ደጋው እንዲከነ ይብፈውና በአራቱም ማዕዘን ያሉ ሰዎች ጆሮአቸው ሁሉ የተከፈተ ይሁን። ወለ አፈንገ ሰከንጅራን ለሞኒ ሁሉ ጉርሳኒ ከምባለ የእግዚአብሔር ቃል ለእግዚአብሔር ቃል ልባቸው ተከፈተ ይሁን። ቢዋቀዮ ራ ለጴንሳኒ መቃ ኢየሱስን ከምባለ በማስተዋል ባለጠግነት ይባረኩ። ወበና ከና ዋቃቴን ከነ ይብፈውና ታ ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ አካይ ሳምበር ሲሱፍ አሁራጋሪ ኢሳን ይገኝ ይችላል ያቆ ወረፈ የሚያስተምረን መልካሙ ያንተ መንፈስ ሰጠን እንኒ ነው በርሲሱ አፍሪካ ንጋሪ ነው ፈቀን መጻፍት እንዲያስተውሉ አይምሯቸውን ከፈተላቸው ተብሎ እንደተጻፈ አከጫፈት ቸው በተኔ ተፈሰሙ ሳኒ በነሚ በኔ ይችላል ያቆ ወረፈ መጻፍት እንድናስተውል አፈት ቸቀው በነውቲ ለነም ለወገኖችም አናፊስ ኦቦሎቶኮቲፊስ አይምሯቸው ይከፈት ሰሙንከኛ ካምፓኒ ያጣ ይንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ሰገለ ከነ ካምናጋን እንዲሳኒ መቃ ኢየሱስን ከኔ ይፈውና የትኛው ማለት ሸክም በኢየሱስ ስም ከነሱ ላይ እንከባለን። አንከ ምን ኢሳን ራከን ኩፊያታ ባንተና በእግዚአብሔርና በነሱ መካከለ ያለው ቃል ክዳን በኢየሱስ ስም ተታደስ። ኢሳኒ ቲፈዋ ቀየው ግዱ ከቁንጅሩ መቃ ኢየሱስ ክርስቶስን ካናረከ ክብሪን አሳየን። ከነከየንቲ አገልሲስ አንተ ብቻ አይለፍ አትሩዋን ደብረፈጡ መንፈስ ቅዱስ ለብ ፕሮዋቀዮ ደርብ ይንን ምዋጋ ክፉ በኢየሱስ ስም ተመታዩን። ንካሃሎ አፉረማን ከርኩ ተሚያታ ያይዛብ አማልክቶች አጋንንቶች በኢየሱስ ስም ይወጉ። አፉርዋቀዮን እንበነ ከርኩ ተሚያታ ስለሁሉም ነገር ተመስገን። ዋኑንድ ማቴ ገለቶን ፕሮግራሙን አንተ ብቻ ተረከብ። ሰገንትቸ አትሩዋን ኡምፈድ በኢየሱስ ክርስቶስ ስም መቃጎፍታከኛ ኢየሱስ ይቲ አሜን አሜን። የእግዚአብሔር ስም የተመሰገነ ይሁን። መካን ዋቀዩ ከንገለቴ ፈናል የገባችሁ አሁንም የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ወርሴን ተነማስ ነጋን ክርስቶስ ኢየሱስ ሁሉ መገሰኔ ወጅናቶ ዛሬ የምናየው የእግዚአብሔር ቃል አራካን ይላል። ልብ ዋቀዩ በላይ እንደተገለጸው አቆማጭራቴ ሙላት ሎኬን በስፋን ኤብራን የኤብራን ምዕራፍ 4 ከቁጥር 1 እስከ 10 ድረስ ያለው ነው። ገራውራ ኢብሮታቲ ሳበረፈሜ በቆና አፍሪቲ ተቋንገ ቁራን እየተሰደዱ ሄብሪውስ ቻፕተር 4 ቨርስ 1 ትሩ 10 በጌታ በኢየሱስ መጀመሪያ በአማርኛ አነባለሁ። ኢብራን ምዕራፍ 4 ቁጥር 1 እስከ 10 እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከናንተ ማንንም የማይበቃ መስሎ እንዳይታይ እንፍራ። ለነዚያ ደግሞ እንደተነገረ ለኛ መስራች ተሰብኮልናልና ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲህ ወደ ረፍት አይገቡም ብዬ በቁጣዬ ማል እንዳለ እኛስ ያመን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከሥራ ሁሉ አረፈ ብሏልና በዚህ ስፍራም ደግሞ ወደ ረፍት አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምጹን ብትሰሙት ልባችሁን እልከኛ አታድርጉ።
በፊት እንደተባለ ይህን ከሚያል ዘመን በኋላ በዳዊት ስናገር ዛሬ ብሎ አንድ ቀን አንድ እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት ረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ ረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል። ኦሮምፋን ስነንድብስ ergaa gara ibrota boqonna afur lakkoobsa tokko angafuraanitti maqaa yesus kiristoosiin nan dubbise. Iddoo boqonnaa sanatti galuudhaafi abdichi ammayyuu waan hin raawwatamneef jiruuf isin keessaa namni tokkollee booddeetti kan hafee fakkaatee akka hin argamnetti kottaa sodaachaa hin eegganna. Misiraachoo isuma nutti himametu isaanittis lallabame. Haa ta'uyyuu malee isaan warra amantiidhaan dhagaanitti waan hin dabalamneef dubbichi dhagaame suni isaan hin gargaarre. Amma suni warra amanne iddoo boqonnaa sanatti hin galla. Waaqayyo hojii biyya lafaa uumuu isaatti raawwateera. Isaaniin garuu yeroo dheekkamsa koo sanattis isaan matumaa iddoo boqonnaa kootti hin galan jedhee kakadheera jedhee. Waa'ee guyyaa torbaffaatti immoo iddoo tokkotti guyyaa torbaffaatti Waaqayyo hojii isaa hundumaatti boqoteera jedhameera. Yeroo dheekkamsaatis immoo isaan matumaa iddoo boqonnaa kootti hin galan jedhee dubbateera. Amma warri boqonnaa sanatti galuudhaaf abdii qaban jiru. Warri duraan misiraachoo itti mame sun immoo sababii amanuu didaniif iddoo boqonnaa sanatti hin galin hafanii. Kanarrattis immoo Waaqayyo guyyaarraa jedhamu tokkoon dhaabe. Akkuma kana dura as keessatti yaadachiifame bara dheeraa booddee karaa daawwitarraa sagalee Waaqayyoo yeroo dhageessan isin mata jabeeyyii hin ta'inaa hin jedha. Iyyaasuu iddoo boqonnaa sanattitu isaan galcheera ta'e Waaqayyo ergasii waa'ee guyyaa kanaa biraa hin dubbatu ture. Egaa boqonnaan sanbata Waaqayyoo saba isaatiif ammayyuu ka'ameefii jira. Namni boqonnaa Waaqayyootti galu Waaqayyo hojii isaarraa akkuma boqote innis immoo hojii isaarraa hin boqota. Kanaafis namni tokkollee akka warra sanaa abboomuu diduudhaan kufee akka namnetti kottaa iddoo boqonnaa sanatti galuudhaaf hin dhamaanedha. Amma 11tti akka galanni ta'u. Riisuu endazii noo. ወደ ዘላለም ረፍት ለመግባት እንትጋ ማታዱሬ ናካሴራ ያራ በቆና እሳ በራበራት ገሉ ዳፊ ኒ አማን ጀ በዚህ ስፍራ ላይ ዶካናት ረፍ ሲባል ያው ሰው ስራ ከሰራ በኋላ ያርፋል። በቆና ጀቹን ይጋናም ነርጋ ወጀቴ ቦደኒ በቆታ እግዚአብሔር ሰማይና ምድርን ከፈጠረ ፍጥረታት ሁሉ ከፈጠረ በኋላ ዋቀዮ ለፋፊ ዋቀር ገኡሜ ወንተተ ሁሉ ማለት በሰባተኛው ቀን እንዳረፈ ይናገራል። ጉያቱር በወደ አከበቆት እንይልበት በዚህ ስፍራ ላይ ዶከናት ስለ እረፍት ነው ወይ በቆናት እረፍት ሲባል በቆና ጀጩ የሰንበት ቀን እረፍት ሳይሆን ጉያ ሰንበታ በቆና ጉያ ሰንበታቱ ወጥንታይን በዚህ ስፍራ ላይ የምንናገረው ስለ ዘላለማዊ እረፍት ነው። ዶክተር ከንደበኑ ወይ በቆና በረባራት በዳንኤል ላይ የእግዚአብሔር ቃል እንደምናገር ዳንኤል ይረጥቁማ ሰገሌው ዋቀየው ልበቱ የምድርም ሰዎች እኩለቶቹ ይነሳሉ ይላል። ወሪ ለፈራጉ ነው ወለቀን ሳኒ ሲኒ ካውጀ ያንቀላፉት ከምድር ይነሳሉ ይላል። ወሪ ቦቆታን እንቀው እኩለቶቹ ወደ ዘላለም እረፍት ይላል። ወለካን ሳኒ ገራ በቆና በረበራት እኩለቶቹ ደግሞ ወደ ዘላለም ጉስቁልና ይሄዳሉ ይላል። ወለካን ሳኒ ሞ ገራ ጅረኛ ባዲሳት ባዲያ ገራ ጅረኛ ወደ ዘላለም ጥፋት ገራ ጅረኛ ባዲሳት ንገታው ዳንኤል ራሱ የነን ትንቢት አይቷል። ዳንኤል ሲጋሙ ለተከናር ገይሮ በዚህ ስፍራ ላይ ዶከናት ምን ይላል?
እንግዲህ ወደ ረፍቱ ለመግባት እጋ ገራ በቆናት ገሉ ተስፋ ገና ቀርቶልናል አብዲን ገና አፈረ ይችላል ዛሬ በክርስቶስ ኢየሱስ ደም ተዋጃችሁ አረጋል ይገ ክርስቶስ ይኖር ቢታምታን ከድግድግ ጨለማ ወደ ምደነቅ ብርሃን የመጣችሁ ዱካና ለምትከይ ሰገራይ ፈድንክ ሲሳት ወርዶፍታን ለእናንተ ነው የቃል ምን ነገረው ድብንኩ ካንደበታም ሲኔቲቭ ጀቻ የእግዚአብሔር ቃል ገና ወደ ረፍቱ አልገባንም አቀርቢው አቀጀለት ገና በቆናት እንደል ሰው ሁሉ የዚህ ምድር ሩጫ ሲያጠናቀቅ እነም ሁሉም ጥጋ ግፊት ይችላል ፈካና ይሮጥሙሩ እንደ እግዚአብሔር ሰውና ፍቃድ ከተመላለሰ አካያዳ ፍደዋ ቀዩት ወደ ደብየ ወደ ዘላለም ረፍት ይገባል ማለት ነው በቆና በረበራት ንገላችሁ ዝም ብሎ አለ ይጨልሰ ዝም ብሎ አይገባም ጨልሰ እንገል በዚህ ስፍራ ላይ ዶካናት የእግዚአብሔር ረፍት እግዚአብሔር ረፍት ለኛ እንዳስቀረ ይናገራል አቦቆና ዋቃዮ ከነ ኮምፒዩተር ይንደባት ደሞ ወደ ኢረፍት ሳይገቡ የተንከራቱ በብሉክ ዳን ያለ የነበሩትንም ያመሳስላል ነሞቲቱ ቦቆና ተንገልንስ ካኞቀስማን ጆራኒስ እሶ ካኳራ ከሳስ ንሉባት እዝብ እስራኤላን ሰምኒ እስራኤል እግዚአብሔር ወደ ካናን ለማስገባት ነው ያቀደው ገራ ካናን ካናንት ሳንጋልቹራ ፈኒ እንዲያርፉ ፈልጎ ነው ካን ዋቃዮ ወርባት ከሳን ቦቆታን ጀቻ ነገር ግን አታው ማለት እነሱ ግን እንደ እግዚአብሔር ሐሳብና ፍቃድ ስላልተማላለሱ ኢሳና ከፍዳ ፈከካዋ ከተዋን እንደ ደብኔ ልባቸው ለከኛ ስለሆነ ለጴሳኔ ወንጀበይ ሰኒፍ አንገታቸው ስለደነደነ ወቁ ወንጀበይ ፈተኔፍ የእግዚአብሔርን ቃል እንደ እግዚአብሔር ቃል ስላልተቀበሉ ድብ ይዋቀያው ከድብ ይዋቀያው ተዋን ፈለኔፍ በምድረ በዳ ቀሩ ገሞጭ ከሰጣፋን ለዘላለም ይስታሉ ተብሎ ራሱ ተጻፈ ለዘላለም ይስታሉ ተብሎ ነው የተጻፈ ባራባራ ንዶጎ ኮርጀራ ሜበረፈን ምክንያቱም እግዚአብሔርን ያስመረሩ አስባምንሳ ወቃዩ ረክሰን የእግዚአብሔርን መንፈስ የሚያስመርር ማንንም ሰው ነምን ያፍራው ወቃዩ ረክሱ ነምን ተከምለ ወደ ዘላለም ረፍት አይገባም ትሬኛ ባራባራ አትንገል በማውቅ ማን ባለማውቅ ቶምቤግንስተው ቶቤ የእግዚአብሔርን መንፈስ የሚያስመርሩ ሰዎች አፍራው ወቃዩ ወሬ ረክሰን ወደ ረፍቱ እንዳይገቡ ከረቦቆና ተከንገለፍ የእግዚአብሔር ቃል ያስጠነቅቀናል ድብን ዋቀዩላ ኒውበቺ ሲውግኔ አከካቺ እንደዚህ በዚህ ፍራ ላይ እንደዚህ ላይ ዶካና ተከሰ ከናንተ ማንንም የማይበቃ መስሎ እንዳይታይ እንፍራ ይላል ሲንከሳ ነው ተቆዩ ከገን ቀንት ካን ይውጅራቴ እኒ ኦ አሶዳቱ ያ እንደ እግዚአብሔር ሐሳብና ፈቃድ መመላለስ አለብን አካ ያደዋቀዩ ትልቴቡን በርባጭሳ የእግዚአብሔርን ተስፋ ቃል ለማግኘት አብዲ ሰገሌ ዋቀ ይርከቹ እግዚአብሔር የተናገረን ነገር እንድንወርስ ከፈለግ አካ ዋና ዋቀ ወጀሬ አከራሉ ይበርባን እንደ ቃሉ መኖር ያስፈልጋል አካ ሰገሌ ሰዓት ትጅራቸው እንደ ፈቃዱ መኖር ያስፈልጋል ከየ ሰዓት ትጅራቸው ኖርባን ምክንያቱም ሰበብንሳ ጌታ ሆይ እምለኝ መንግስ ሰማት የሚገባ አይደለም ይላል ነሞኒ ጎፍታ ወንጀረኒ ሞቱማ ዋቃቲ አንዳንድ ሰዎች ለአንዳንዶቹ እንደመጠቀሱ ሳይሆን ይሄ ሁሉንም መለከታል ንኩነማ ሁንዱማ ኢላላ የእግዚአብሔር ቃል ለሁሉም ነው ተነገረ ግቢዋ ቀዮራና ሙንዱ ማትደባላ እኩል ሰምተናል ኦል ከተረገኝ ማንኛውም እነት የእግዚአብሔር ቃል ለሁሉ እኩል ነው አመንቴ ከመትለ ግቢዋ ቀዮራና ሙንዱ ማፎ እኩል ሰምተናል ኦል ከተረገኝ መታዘዝ ግን የኔና የናንተ ድርሻ ነው አጃጀሙን ገሩ ከሰኔ ከንቆቲ ሁሉ ግዜ ለቃሉ ታዛዥ መሆን ያስፈልጋል ሮንዱ ማድብቻ አጃጀሙን በባጭሳ በግልጽ ቢሆን በስውር ኢፋንታው ዶክሳ ሁሉ ግዜ ለቃሉ ሮንዱ ማድብሳፍ ምን ያስፈልጋል ማልበባጭሳ ነው መታዘዝ አጀጀሙ ከብር ለእግዚአብሔር ይሁን ዋቀየው ልፈነታ ምክራቱም የማንበቃ መስለን እንዳንታይ የኢብራሂም መልአክ በጣም ያሳስባል ዋንን ገኘታ ነው እናርገን ባየነ ማያጭስ ዛሬ ኢብራሂም ማንን ሐራይ ብሮኔ እንዩዳ ድሮ በዛን ጊዜ በብራን ተጠቀሰው ዛሬም ለኛም ያገለግለናል እኒ ረሰነ ብሮታት ድበታም ያረጋኑስ ኑ ተጃጅለ ለብራን ተጻፈ መልእክት ዛሬም ለኛ ተጽፎልናል እኒ ብሮታት ብሬ ፈረኑት ሲመ ብሬ አዲስ ክዳን ነው ከኩሃራ አሮጌ ክዳን አይደለም ከኩሞ ባምት አሩ እነንም እናንተንም ይመለከተናል ሰገሌን ኩን ሲኒንስ አናልስኒ ይላልላ እንደዚህ ይላል አከሰ ለነዛ ደሞ እንደተናገር ለኛ የምስራች ተሰብኮልናል ይላል ኢሳዝራት ሲማቆር በደምት ሲማሰከለ ምስራቾ ላላለ በመ የምስራች ሲባል ወንጌል ነው ስራቾ ጀቹኒ ወንጌል ከእግዚአብሔር መጣ ዋጋየ ዜና የምስራች ተሰብኮልናል
ሰገለም ምስራቾ ወትለለ ባብ በዚህ ምድር ላይ የሚያስደስት ነገር የለም። ለፈከነራት ወንት ነው ገመጭ ከእግዚአብሔር ቃል ውጪ የሚያስደስተን ነገር የለም። ዋቀዩን አለዋንት ነው ገመጭ ዝም ከእግዚአብሔር ቃል ውጪ የሚያስደስተን ነገር ሊሆን አይገባም። አድብ ዋቀዩን አለስ ወንት ነው ገመጭ ዝራቹን ቀብ የምስራች ቃል የእግዚአብሔር ቃል ነው። ሰገለም ምስራቾቹን ድብ ዋቀዩት ዳሩ ግን አታው ማለት ያንዳንዱ የእግዚአብሔርን ቃል በግልጽም በሶር እየሰማ ነው። ቢዋቀዩር ሳሙሊናን ስትን እንደገኝ ተቆጣቆ ራሱም ያናሳችን ያነበምን ነው ኦቪን ሲርብስኔ ግን ይላል አታው ማለት የሰሙት ቃል ከሰሞች ጋር ስላልተዋለ አልጠቀማቸው ማለት ወሪ ሰገረቻ ለጋኒ ሰገረቻ ወጂኒ ኑርቲ ፍሮኖ አንተ ተፈሳኒን ፈየን የምንሰማው የእግዚአብሔር ቃል ካላገኝ ቢዋቀዩ በእምነት ከኛ ጋር ካልተዋደ አይጠቅመንም። አመንቲ አመንቲዳን ወልትኑ ወጅረኝ ከኛን ፍሮን ስለታይን ፈየድ በእምነት በውስጣችን መግባት ያስፈልጋል። ከሰከኛ ገልውቃ ሰዎች ተማሙ መርፈይ ሰጣቸው ማለት ነው። አሞን የረርኩ ፈተነሮ ማፈን ከነሙ ያ መርፈይ የተወጉት መርፈይ ማፈን ሳንወራ ነው መንሱን ወይ ደሞ የዋጡት መድያነት ወግን ሞቆር ጭፍረታ ቀጥታ ከበሽታው ጋር ካልተገናኘ አይፈወሳቸው። ካለቲድ ማኒ ኩበሳጂ ወል ኢነርጂን ናተ ፈይሱ እንደንደቁ እንደዚሁም የእግዚአብሔርን ቃል የምንሰማው የእግዚአብሔር ቃል ካናፍሰከስ ማከን ይደገኝ ዱብ የምንሰብከው የእግዚአብሔር ቃል ለለም ለልብ ይዋቀየው የምናነበው የእግዚአብሔር ቃል ልብስ ነው ለልብ ይዋቀየው በእምነት ከኛ ጋር ካልተዋየደ አዱጋር ማመንቲዳን ይወኑ ዱካቲ አይጠቅመንም እንፈየድ። ስለዚህ በእምነት እንድዋድ ያስፈልጋል። ማመንቲዳን የጀለኛ ከኛው የእምነት ሰዎች መሆን ያስፈልጋል። ናማመንቲ ተውቃ የእግዚአብሔር ቃል ዝም ብሎ ውስጣችን አይገባም። ዱብ ይዋቀው ከሰማት ከሰገኝን ሲል ማመን ያስፈልጋል። አማንነቱ ነው ባርባት የእምነት ሰዎች መሆን ያስፈልጋል። ናማመንቲ ተው ነው ባርባት በእምነት ከኛ ጋር እንድጠቅም ይሆናል። አማንቲ ዳን ኮምባይ ነው ፈየርታ ከበለ እግዚአብሔር ይሆናል። ዋቀው ትብልፍነ ተው እስራው ዓለም ከተፈጠረ ጀምሮ ምንም እንኳን ፈጸም እንደ ወደ ረፍት አይገቡም ብሎ በቁጣ ማልኩላል። ወጂሳም ናቲ ዮ ካንት ባየረምቴ ሞቱማ ባርባራታ ካንገለጀ ካካ የእግዚአብሔር ቃል በእምነት ስላልተዋደ ድብዩ ዋቀዮ ራመንቲራ እንጂደኝ ሳ እግዚአብሔር ምን ብሎ ምሏል ዋቀዮ ማልጀ ካካቴ ወደ እረፍት አይገቡም ብሎ በቁጣው ምሏል። ወቆናቲ እንገለንጀ ኦፊሳ ዲፍ ካካቴ ህዝብ እስራኤል ምንም እንኳ ሰምኒ እስራኤል የእግዚአብሔር ተስፋ ቃል ብኖራቸው ዮብዲ ዋቀዮ ቀባታኒ የሰሙት ቃል ሰገለሳን አጋ በእምነት ከነሱ ጋር ስላልተዋደ ኡጋር መጥቲ አማንቲ ጅረኝ ወደ ከነአን ሊገቡ አልቻሉም። ከነአን ትገሉ እንደንዳ በምድረ በዳ ቀሩ። ለፈጉ ገሞች ከሰተ አፋ እግዚአብሔር በነሱ ላይ ምሏል። ዋቀዮ ሳንረካካቴ ወደ እረፍቱ እንዳይገቡ እግዚአብሔር ማለ ገረብ ቆና ተከሳንገለ ዋቀዮን ካካቴ በስራ ላይ እዶ ከነ እና እኛስ ያመን ወደ እረፍቱ እንገባለን ላ ኑይ ጋካላማነ ገራሞቱማ ዋቃቲን ገረ እነሱ ባለማመን ምክንያት ምድረበዳ እንደቀሩ ኢሳና ማኑን አውዛኔ ዲኒ ለፎ ኦና እኛ ደሞ ካመን ኑይ ሞጎ ያ አመነፍ ወደ እረፍቱ እንገባለን። ገረ በቆናቲን ንገለ በምድረበዳ አንቀርም ለፎ ኦና ከተነም ምድረበዳ ማለት ምድራዊ ነገር ማለት ነው። ለፎ ኦናቹኒ ቢያ ለፋካናቹ ምድረበዳ ማለት ምንም የሌለበት ነገር ማለት ነው። ለፎ ኦናቹን ዶዋን ተቆንጅረቹ ከበለ እግዚአብሔር ይሁን ዋቀዩ ፍነታው ምንም ተስፋ ያለለበት ነገር ዋንተ ቆዋና ብድንቀ ተስፋ ያለለው ነገር ዋና ብድንቀ የእግዚአብሔር መንፈስ ያለለበት ስፍራ ሁሉ ምድረ በዳ ነው። አዎ ዋና ፍርቆ ሁሉ ከሰንጀረ ይሁድማ ለቆና ቁጥር 4 ላይ ወቆና ለቆሳ አብረራ ስለ ሰባተኛ ቀን በአንድ ስፍራ እግዚአብሔር በሰባተኛ ቀን ከስራ ሁሉ አረፈ ብሏልና ዋቀዩ ሆጂ ተርባ ወጀቴ በቆቴረ ጀራ በሰባተኛው ቀን የሰንበት ቀን ነው። ውያን ተርባፋን ውያ ሰንበታት ይሄ ሰንበት ራሱ እኮ የመንግስት ሰማት መለማመጃ ማለት ነው። ለምን ነው 6 ቀን ሰርተን አንድ ቀን የምናርፈው? ማሊፈቲ ጉያጃ ወጀን ቢያ ተርባቆን እግዚአብሔር ይሄ ምሳሌያዊ ነው። ኩንቱ ፈቀኛ ሁሉ ቀናት ተሰጥቷል። አይሮ ሁንዱም ተከነመራ ከሰባቱ ቀን አንድ ቀን ጉያ ተርባቀሳ ጉያ የረፍት ቀን ተብሏል። ጉያ በቆናት ያለመራ እኮ አላማ አለው። ፎኒያ ከከቀ እረፍቱ እንድንላማመድ ነው። ወቆና ከ እንድናጣጥም ነው። አቀን ይሻከሉ ይህ እረፍት ወቆናን ኩን ብዙን ጊዜ በማምልኮ ማሳለፋችን በጣም ጥሩ ነው።
ይሮ ባይ አፊ ለፋ ዋቀፈና ተልበርሱ ገኛ ጋር እግዚአብሔርን ቃል እየሰማን በጣም ደስ ይላል። አድብ ዋቀው ስለጋ ትልቅ መገለጥ ነው። ባይ ነው ለተጋሪ በጣም ትልቅ መገለጥ ነው። ባይ ነው ለተጋሪ ለተጉዳ ይሄ የመንግስት ሰማት ምሳሌ ነው። ኩኒጋ ወይ ሞቱማ ዋቃ ፈቀኛ የመንግስት ሰማት ምሳሌ በሳምንት አንድ ቀን እያጣጣምን ነው ማለት ነው። ዋንታ ሞቱማ ዋቃዳ ያተቆጠቆ ሙጣ እያየን ነው። ሙጠን ነው ፍራቻ ያራቸው በዚህ ስፍራ ላይ ወከነት እንግዲህ ወደ አንዳንዶች በዚያ እንዲገቡ ስለቀሩ የምስራች የተሰበላካቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ ይላል። አረ ሰገሌ ሰሩ ረገሳኒ ለጴሄ ሰኒ ጀቤስና ዛሬ እኛ ደግሞ አረጋንሞ የእግዚአብሔርን ቃል ስንሰማ ቢዋቀ የሮ ረገኙ የእግዚአብሔርን ቃል ስንሰብክ ቢዋቀ የስሮ ለለምኑ የእግዚአብሔርን ቃል ስናነብ ቢዋቀ የስሮ ልብስኑ ሁልጊዜ ምን ያስፈልጋል? የረውንድ ማማልት በርባችሳ መታዘዝ አጀጀሙ ልባችን እልከኛ አይሆን ለጴንኬኛ አጀጀሙ ዲሩን ቃል ልበ እልከኞች ለሚለጴንሳ አጀባት ልባቸው እልከኛ የሆኑት ለጴንሳኒ ከንጀባቱ አንገታቸውን ያደነደኑ መታሳ በቆሳኒ ከንጀባ የእግዚአብሔር ቃል እንደምናገር ቢዋቀኝ ወቀደበት በምድረ በዳ ቀሩ ለፎና ከሰጥ ምንም እንኳን እግዚአብሔር የገባቸው ተስፋ ቃል ብኖራቸው እንኳን ወቀዩ አብዲ በረበራለ ይሳኒ ቀሩ ወደ ተስፋይቱ ምድር አልገቡም ስለፋ ሰገሌ አብዲሳኒ እንገል ወተትና ማር ወደምታፈሰው ወደ ካናአን አልገቡም። አናኒ ደመዶ ያሱ በካናአን ትንገል በምድረ በዳ ላይ ቀሩ ለፈቆና አረት ያፈን ፍጻሜያቸው አላማረም። ምን ሳኒን በሬ ፍጻሜያቸው የጻድቅ ሰው ፍጻሜ አልነበረም። ምን ሳኒ ዳ ኡማና ማቃጄላንቱ በላም የቅዱሳንን ሞት ናፈቀ በላም ዷ ቁልቁልታ የጻድቃን ሞት ነው ልሙት አለ ዶር ከተለታን እንዶይ እንኳን እሱ የተባለላቸው ሰዎች ራሱ የቅዱሳንን ሞት አልሞቱ ወሩን ትጀናም ይብዩ ዶር ከቆሎታን ዶ ዛሬም ወገኖቼ እግዚአብሔር ይርዳን። አራስ ፕሮቶኮ ወቀሙ ነገር ቅዱሳንን መስለን የቅዱሳንን ሞት መሞት ያስፈልጋል። ቁልቁሎታ ፈካኔ ወይ ቁልቁሎታ ዱ ፍጻሜያችን የቅዱሳን ፍጻሜ መሆን ያስፈልጋል። ቁልቁሎኒ ኡሚሳኒ ፍጻሜያችን መድረሻችን ነው። ኡምኒኬኛ ጋውኬኛ ፍጻሜያችን መድረሻችን ነው። ኡምኒኬኛ ዶት ገኙ ስለዚህ እግዚአብሔር ይርዳን ወገኖቼ። አባስዋቀ የምናገርጋ ፍጻሜያችን የእግዚአብሔር መንግስት ነው። ኡምኒኬኛ ሞቱማ ዋቃት የስም ክርስትና የትም አደርስም። አማካን ክርስትናማ ኤሳኒ ለነማንቶ የኢከሌ ክርስትና ምንም አደር የትም አደርስም። ክርስቲያን ማና በሉላ እስማን ነው። በእውነት ግን ካመን ኡማን ገሩ ያመን ለሰማኑ ለእግዚአብሔር ቃል ከታዘዝን ልብ ይሰረገኝ ሰማዩ አጀጀም ልባችንን ለከኛ ባይሆን ለጴከኝ ወንጀ በስኒ ዝቅ ብለን የእግዚአብሔርን ቃል ከሰማን ገጅን ልብ ይዋቀው ረገኝ ያ እረፍት ለኔና ለእናንተ ተዘጋጅቷል። በቆናንኩን አናፍስኒ ቆጣይ ይጅራ ለኔና ላንቺ ተዘጋጅቷል። ሲቲ ፎፖሊቲኮና ቆጣይ ይጅራ ለኔና ላንተ ተዘጋጅቷል። እና አፊሲ በፖለቲካ ቆጣይ ይጅራ ስለዚህ ወደዛ እረፍት ለመግባት እንትጋ። ካናፊስ ከራ በቆና ዘናቲ ኒ ገሉል አፍ ንጀባ ከብለ እግዚአብሔር ይሁን ዋቀዩ ፍልፍና። ስለዚህ እረፍት ቀርቶልናል። ካናፊስ በቆና ንዋፈራ ስናመልክ ይሮ ዋቀፈን አለ እረፍት አለ በቆና ንጀራ የሰንበት ቀን ብቻ ሳይሆን ያ ሰንበት አድዋል ይሄ ጥላዊ ነው ጥላ ነው ኩኒ ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ከኩሞፋን ከኩሃራር አፍጋድ ይሄ ምሳሌያዊ ነው። ፈኩም ፈከኝ እግዚአብሔር ግን ዋቀዩ ገሩ ለኔና ለናንተ መፈቅዶ ረፍትን ነው። ካንኒ ኑራ በርባዶ የዘላለም ረፍት ነው። ወና በርባራት ኑ መጨረሻ ላይ ጌታ ኢየሱስ ራሱ ሲናገር ኡማራቲ ጎፍታን ከኝ ኢየሱስ ይሮዶበት በመጨረሻ ፍርድ ሰዓት ፍርድ ይሰጥ ማረት ኑ እናንተ ያባቴ ብሩካን ይላል። ወጣ እሲን እብፈሞ ካነባቆቲ ዓለም ሳይፈጠር በፊት ለፍቴቱ ነው መምንድሎ የተዘጋጀላችሁ የዘላለም ህይወት ወረሱ ይላል።
ካንሲፍ ቆጳ ጅሪኝ ባባ ካ አላ እንደዚህ ብሎ ራሱ ይናገራል። አከዘ ደይ እንደበታ ተጠምቼ ነበር አጥታቸውኛል አላል። ኤ ወር እንቱሬ ነው ባፍሰኒቱ ርቦኝ ነበር አብልታቸውኛል አላል። ሄለ እንቱሬ ነው ያጨፍተኒቱ ታምመ ነበር ጠይቃቸውኛል ብሎ ይናገራል። ኡኩ ፈደራ ነጋ ወጣኒቱ ታርዘ ነበር አለብሳቸውኛል ብሎ ይናገራል። አዎ ያለ እንቱሬ ነው ተውፍተኒቱ ያላ ነሱም ቅዱሳን እንደዚህ ብለው ይመለሳሉ። አው ኩሩና ከዚህ እንደምሳን ጌታ ሆይ መች አንተ ርበ አንተ አበላነ ወፍታ ዮም አትበለፍተ ሲያችብነ መች ተጠምተ ውሃ ጠጣነ ዮም ኤቦተ ቢሻን ሶባብነ መች ታርዘ አግስተን አለበስነ ዮም እቲ በተነ ልብስ ነው ዮም ዮም ዳርሰ ባብነ ዮም ዳርሰ ባብነ መች ዮም መች ታመመነ መች ታመ መች ጠየቅነ ያሉ ዮኑ ኩሰጥስ ያፈነ እንደዚህ ያለ ጌታ ኢየሱስ ካስቴል ወጣን ከኢየሱስ ከነዚህ ሁሉ ለታናናሾቹ ያደረጋችሁት ነገር ይላል። ካሁን ድማከሳው ረገ ለኔ እንዳደረጋችሁት ነው ይላል። ከጎታንት እንደዛ ብሎ ይናገራል። ካስቴል ልበታ ወደ ዘላለም ረፍት ኦ በቆና በረበረ ለኔና ለእናንተ እግዚአብሔር ያዘጋጀው ዘላለማዊ ረፍት ነው። አና ፍሲኒፍ ካንቆፕስ ዋቃዮ ከዚህ ዓለም ስቃይ ለዘላለም ምናርፍበት አርከብ የለባክ ነገ ሰበረማና መንገቡ ቆል ልክሶና ጮየ ተለለበት ኢያፊ ቦይች ዶንጅር መከራና ስደት ተለለበት ረክኒ ፈረ ተብን ዶንጅር ረሃብና ጥማት ተለለበት ረቤ ሊፊር ኤቦኒ ዶንጅር ጭንቀት ተለለበት ዲፕኒ ዶንጅር ፍርድ መንደል ዳኞች ተለሉበት ወር ፍርዲ ጀልሰን ዶንጅር ሰይጣን ለለበት ሰይጣን ዶንጅር ከፋተ መሰሎ ሰዎች ለሉበት ቦታ ናሞቲ ወጀልነው ጀታኒ እና ለናንተ እግዚአብሔር አዘጋጅቷል። አናፊሲኒቲ ፖቀ ወጴሰራ ስለዚህ ወደዛ ይረፍት ለመግባት እንትጋ። ካናፊሲ ገረቦ ቆና ሰናት ገረቦ ተስፋ ቀርቶልናል። አብዲን ወፈር በዚህ ምድር ላይ ምን መላለሰው በየለፋና ካንው ይደደ በዚህ ምድር ላይ ምን ኖሮ ተስፋ በየለፋና ረንደ የመጨረሻ ግባችን አይደለም። ማከኝ ሳጀኛ ከሰ ማውቲ ግባችን ሶሪ ግባችን ወይም የመጨረሻ ኡምኒከኝ ግባችን አላማችን ኡምኒከኝ ዮኬን ሞ የእግዚአብሔርን መንግስት መውረስ ነው። ሞቱም ማዋቃ እግዚአብሔር ለኔና ለእናንተ ያዘጋጀው አናብሲኒ ፈዋቃ ዮካ እግዚአብሔር ለሚወዱ ላዘጋጀ ተብሎ እንደተጻፈ ዋቃ ዮረጀ ያለተን ኮንኮፒስ ይለም እግዚአብሔር ከተማን አዘጋጅቶልናል። ዋቃዩ መጋላን ቆፔስ አይን ያላየች እጅን ማቀን ነገር ጆሮ ያልሰማች ውርከን ነገኘ እግዚአብሔር ለሚወዱት ሁሉ ከተማን አዘጋጅቷል። ዋቃዩ ነው ሞተ ያለቱን ድማሊፍ መጋላ ቆፔስ ስለዚህ ወደዚች ምድር ወደዚች ከተማ ለመግባት እንትጋ። ካናፊስ ገረም ገረ መጋላክ ናትከሉ አፍኒ ጣማ ወደ ዘላለም ረፍት ለመግባት እንትጋ። ገረሞቱን ማበረበራ ተከሉ አፍኒ ጣማ መንግስተ ሰማያትን ለራሳቸው ማድረግ እንትጋ። ሞቱማ ዋቃን ከይጎረቹ ራፍኒ ልባችን ልከኛ አይሁን ተጠቀኝ ደበሰን የእግዚአብሔርን ቃልና አናስ እግዚአብሔርን አናስመርረው ዋቃዩን መንፈሱን አናስመርረው አፍሮሳራክሶን ቀም እግዚአብሔር ግን ወቀዩገሩ ወደ ዘላለም ረፍት እንድንገባ ሞቱማ ዋቃ ወቱማ እድል ሰጥቶናል። ቦቆናኑ ከነ መታዘዝ እኔና እናንተ ፈንታ ነው። አጀጀሙን ገሩ ከሰኒ ፈቆት ታዛጁን ወነ ወገኔ አጀጀሙን ፖሊስ ታዛጆች እንሁን አጀጀሞተን ይታ ለእግዚአብሔር ስንታዘዝ አጀባቀዩ ፕሮጀክት በእምነት የእግዚአብሔር ቃል ከኛው ሲዋህድ ድብይ ዋቀዩ የዘላለም ህይወትን እንወርሳለን። ጅሬኛ በርበራን ወደ ዘላለም ረፍት እንገባለን። ጅሬኛ በርበራን ከአምላካችን ጋር ለዘላለም እንነክሳለን። ዋቀከኛው ጅን በርበራን ከነገስታት ንጉስ ጋር ለዘላለም እንነክሳለን። ሞቲ ሞታዲ ኢየሱስ ክርስቶስ ጅን ነው። ክብር ለእግዚአብሔር ይሁን። በዛ ስፍራ ጨለማ የለም። ሌሊት የለም። እግዚአብሔር ብቻ ይነክሳል። የበጉ ብርሃን ያበራል። እፍኒ ወልቻን ይወባ የፀሐይ ብርሃን ወይ ደሞ የጨረቃ ብርሃን አስፈልግም። ከምብፍቱ ይፈግብብቱ ካንካን ጃብቱ እንተይን እንም ምክንያቱም በጉ ሁሉ የከተማዋ ብርሃን ነው። ሆላውንዱንቱ ማጋ የሚያምር ብርሃን ይፈባሬዱ የብርሃናት ሁሉ አባት ይፈካኒፎ ዋቀይ ማንንም ለቀርበው ማችል ብርሃን ውስጥ ያለ እኛ ጋር ትያቹ እንደ ይፈከይ ሰከንጅራቱ የኛ ነገር ብርሃን በብርሃን ይሆናል። ዋንቱን ከኛ ይፈታ ስለዚህ ወደዛ ለመግባት እንትጋ።
ከናፍስ ጋር ሰንቲ ከሉ አፍ እግዚአብሔር እርዳን የእግዚአብሔር መንፈስ ያግዘን አፍሩ አቀም ነገር ጋር እንን ብለን ጌታችን ጸልያ በዛ እናበቃለን። የምትጨምሩ ነገር ካለም ጨምራ የጌታ ስም የተባረከ ይሁን። እግዚአብሔር ቃሉን ሲናገር ቲጉ እንትጋ ወደ ዘላለም ህይወት ለመግባት ይላል። ክርስቶስ በሰራ መንገድ ክርስቶስ በደለደለን መንገድ እኛ በዛ እንድንገባ ተፈቅዶልናል። የጌታ ስም የተባረከ ይሁን። አሜን። ቆጂን ከኛ ክርስቶስ የሱስን ወጀተመራ ዶከነት ጳውሎስ ጋር እንዲደብቱ ወረኢብሮታት ከነኒ መዋን ካና ይቹራ ካራ ክርስቶስ ንፍቶች ዱሰነት ካራ ክርስቶስ ንባት ካራ ዘነት ገሉራ ኒጣማናይ ኩማ በየለፋ ኩና መረክሳ ወልዳን ሶና መቃባ ሰከሰ ደበርፈተኒ ሞትማ ዋቃት ገሉራ አዴም ሰሳ አማንቲድ አን ክርስታኒ ይሮሁንዱማ ካራሳ ገረ ሞትማ ዋቃት ቀጀልፈቲ አዴም ወዳቹ ካራም ቢጂ ጅረኝ ቢለፋ ኩን ካራራ ዮግኒሞ ካራራ ደርባኒ ዳይቹ ረዴም ነ ከንደበሩ ደማለ ሰዱማ ከኛ ቲሚቴቹ ሰከንዱማ ክርስቶስ ክርስቲያኖታ ቢቢ ቢለፋ ኩን ሰዱማ ሚቴቹ ዮግኒ ሰንቲኒ ቢቦ ሚቴቹ ቢለፋ ኩን ከሰደርባይቹ ክርስቲያን ከሰደማይቹ ኢፒነባየን ከሰደርባይቹ ረክነባየን ከሰደርባይቹ ግራይ ሰተደማጅራ ገረጅሬኝ በረበራ ከምበረበራ ካለኮም ሰንቀብኔ ፉልድረ ክርስቲያን አጅራይቹ አሜን። ክራ ክርስቶስ ኢየሱስን ከነፍከነ ቃንሳይት ፎም ሃሌሉያ። ካናቀባይቹ ክርስቲያን ሀርካቀባይቹ ክርስቲያን ለጴር አቀባይቹ ክርስቲያን ሀርከራቀባይቹ ከሰሳ ከሰቀባይቹ ሰነሚት ሜሚዲየቹ ካይነርግኒትዩ አቤሉትዩ ዱበተ ጀዴማቱንተይኒ አርገዴ ማጀቹ ኦቱ ኢነርጊን አማነይቹ አሜን። አርገኒ አማነ ኖርካምቲ ወሪ ኢቱ ኢነርጊን አማነኒሞ ኢሳኒሞ ማሎ ደጀል ጎፍታ ኢየሱስ ኢቢፎሞ ለይ አሜን። ና ስለ ኢየሱስ ክርስቶስ መናገር ከተፈለገ ክርስቲያን በዚህ ምድር ላይ ማለት ነው ሲሄድ ሁሉ ነገር ይያየ ያልፋል። ያጋጠመው ሲያጋጥምም ኦ ይሄ ለምንድነው ያጋጠመኝ ለምንድነው ይሄ ነገር መጣብኝ ለምን እንደዚህ ሆነብኝ ኢሳይል መንገደኛ ነው ይሄዳል ማለት ነው። መንገድ ላይ የመጣበት ያጋጠመ ነገር ሁሉ ትቶ ያልፋል ማለት ነው። ለምን ሲባል ወደሚሄድበት መንገድ ወደሚሄድበት ህይወት የበጉ ከተማ ኢየሱስ ክርስቶስ ጌታ አሜን። ኢየሱስ ክርስቶስ ያዘጋጀልን ከተማ በብርሃን የተሞላ ማለት ነው። ለዘላለም ዓለም የማይቋረጥ ብርሃን ባለበት ቦታ እንሄድበት ከፊት ለፊታችን አለ። ስለዚህ እንትጋ ይላል ሐዋርያ አሜን። ወደዛ ለመሄድ እንትጋ። ሁሉ ጊዜ ምንድነው ክርስቲያን ትጋት ላይ ነው ያለ ማለት ነው። ጸሎት ሊሆን ይችላል፣ በእግዚአብሔር ቃል በማንበብ መጠበቅ ሊሆን ይችላል፣ በእምነት ይሄዳል ማለት ነው ክርስቲያን። እና ሳዩ የሚያምኑ ብፁዓን ናቸው ብፁዓን ናቸው ይላል። ስለዚህ እኛ መንግስተ ሰማያትን በክርስቶስ ኢየሱስ አይቴናል በቃ አሜን። ዳስሴናል በቃ አሜን። ስለዚህ የታያቸው የሚሉ ሰዎች ሞኝ ናቸው። አይቴናል በቃ አለቀ። በኢየሱስ ክርስቶስ መንግስተ ሰማያት እንገባለን ብለን አሜን። 100 ከ100 ማጥልት ነው በእጃችን መረጃ ገብቷል። ሃሌሉያ። በደሙ ማለት ነው አሜን። የደሙ ውጤት በእኛ ላይ ሰርቷል። አሜን። ስለዚህ ያለምንም ጥርጥር እንሄዳለን። ሸክ ይተቆማል ይችላል ይህ ክርስቶስ ኢየሱስ ነው አንገላፈሜ ወከን መኑራት አንገለ ጽቡከኝ ነው ቁልቁል ኑራ ቁልቁልሰ ሞቱማ ወቀተከገሉ ዲፊ ኑምርከነ ሲትጅራ ሸክይቶ ቆዩ ኢንቀምኑ አዴማጅራ አዴማጅርቱ ጀባጣ ጀና ጀባቹ ቀምና አማሃ ጀዳዱ ቢዋቀ የዋንተ ተኤፊ ከናፊ ሽሮውንድማ ሞቱማ ወቀተገሉ አፋኩ መጨልሰኒ አዶ ተኮቲ ሳንቲባ መታከነኒ ገለምቴቹዳ ኑባባሜ ገዲሰቲ ኑባባሜ ሰንቲኑ ከፈለሜ ትገላይራ ኑክነሜ ረቹለ እትኑ ባፋሜ ባሲን ባፋሜ ራቾዳ ዴሞ ሰርዋራቾዳ ካንከ ካናፊ ባሲ ክርስቶስ ኢየሱስቱ ኦጋኩም ለመድራ ባሲቹ ካናፍ ጅሬኝ ባራባራት ገሉዳ ኦቦሎታኮ ኒ ኢሚና ኢማጀደ ድብ ዋቀዩ ኢማን ኢሚና ዋቀየ ሰናይ ብስ አሜን። ና ቲጉ ዋለ እንኒ ቲጋ ቲጉ ና እግዚአብሔር ደሞ ትልቅ ነው። እግዚአብሔር ልጅ ኢየሱስ ደሞ ከፊት ለቤታችን ትልቅ ምሳሌ ይሆንልን። ከፊታችን ኢየሱስ አለ። ኢየሱስን አይቴ ስለምንነድ በጨለማ የሚሄዱ ምን ይሆናሉ መሰል ይሰናከላሉ። እና በብርሃን ስለምንሄድ ማለት ነው ከፊታችን የሚመራን ብርሃናችን ኢየሱስ ስለሆነ እንሄዳለን ወደፊት። ወደፊት ነው የሚያስከድ መንግስተ ሰማያት ማለት ወደፊት የሚያስከድ ማለት ነው። ወደ ግራ አይልም፣ ወደ ቀኝም አይልም፣ ወደ ኋላም አይፈቀድም ማለት ነው።
ሞቱማ ዋቃራ ድረት ማለት ዱባት እኔ አይና የማሞቹ ምርገት ሲና የማሞ ቢታት ሲና የማሞ አችላለ ያስላለ እንጀውቹ ዱር ድረት አደም ወደቹ ካኑ ድረ ደማ ጅሩሞ ክርስቶስ ኢየሱስ ሰይፋ በረበራ ታይታ ጀባዳ ጀባና ኢማ ሂንምና ዋቃ የሲና ኢብስ አሜን ንገርጋራ እንኒኖፍ ሆጀተ ወጂ ኬኛ እንኒኖፍ ባሴ ባሴ ኬኛ ኢየሱስ ኬኛ ዋቃ የሲና ኢብስ ስለዚህ ትጉ እንትጋ ኢየሱስ ክርስቶስ ለኛ ዋጋ ከፍሏል ከፊታችን የሚሄድ ከፊታችን የሚሄድ የሚያሰናክለን ነገር ከፊታችን ያነሳ ጨለማ ከፊታችን ያባራር ያባረረ በብርሃን የሚያራምደን የብርሃኑ ጌታ ከፊታችን ነው። ከፊትህ ነው። ከፊትሽ ነው። ኢየሱስ ጌታ ነው። ተባረኩ። ጸልዬ በዚህ ላይ እንጨርሳለን። ኮፍታዋ ካለፋውል ፈጥ አሜን። የሰማይ ምድር ጌታ አባቶ ይተባረክ። ይህን ቃል ለሕይወታችን በክርስቶስ ኢየሱስ አብርቴ አብራርቴ ስለተናገርከ እናመሰግናለን። አሜን። ክብር ተመስገን። አሜን። ዱቢከ ከነ ኢፍስቴ ጎፍታ ኢፈት ቀብዴ ኢፍሳት ቀብዴ ዋኑ ኢፍስቴ ዋኑ ዱበቴ ከለተሳፈል ፍነሳ ሳሳቢ ደቻ ሲፍረጥ። አሜን። ሞቱማ ከከሰ ቆዳ ከቀባኑ ኢማ ጀተ ተዋንተ ታይ ኢሚኔ ሲዱካ አካዴሚ አቲ ሂንዴም ተዋንተ ታይ ሲዱካ አካዴሚ ሲተርከኑ ቀበ ዋንተ ታይ አርከኬ አከታርከኬኛ ቀበተ አርከኬ ቀበነ ሲዱካ አካዴሚ አትኑ ገርጋር። አሜን። እጃችን በጂ ሲያልና ባንቴም ሪት ካንቴ ጋር አንድንሄድ አንድንታጋ በኢየሱስ ክርስቶስም እርዳን። አሜን። የሚያደክም ክርስቲያንን የሚያደክም ወደ ግራ ወደ ቀኝ የሚያስብል ወደ ኋላ የሚያስብል በናዝሬቱ ጌታ በኢየሱስ ክርስቶስም የተመታዩ። አሜን። በኢየሱስም የዲያብሎስ ጥላፋ ሁሉ የተመታዩ። አሜን። በተለያየ ነገር ሊጣልፍ የወጣ መንፈስ ሁሉ የተመታዩ። አሜን። ክርስቲያንን የሚጣልፍ በጌታ በኢየሱስ ክርስቶስም አንከራታች መናፍስቶች ምድር በዳ ውስጥ የሚያስቀሩ መናፍስቶች ለዘላ ዓለም ለም የተመቱ ይሁን። አሜን። ለገብ ገሞጂ ከሰቲ ለወኦና ከሰቲ ክርስቲያኖታን ቢሱዳፍ ዋንገረገራዳን ቀቡዳፍ ዋንገረገራዳን ኪዮደዳ ካኡዳን ከክርስቲያኖተ ቀቢያን ቢሱዳቲ ከቢየከነ ቢየለፋ ከነ ከሰቲ ከራገረገራና ፋምፓነ ተጅሩ ኡምነዱ አካኡ ክርስቶስን ከንጨበሃታው። አሜን። ኮፍታል ፍኒ ጉዳን ሳሞ በረበራን ሲቲ ፋታው። አሜን። ሰገሌ ከናት ቀበምኔ ኢምኔ ሞቶማ ከከሳ ኡጋ ከከሳ ቆዳ ከቀባኑ አርከካን ከኘኑ ቀቢ አርከቦሎ ተከኛ ቀቢ። አሜን። በትጋት በብዙ ትጋት በጌታ በኢየሱስ ክርስቶስም መንግስተ ሰማያትን የምንካፈልበትን በጌታ በኢየሱስ ብርታትና በጌታ በኢየሱስ ክርስቶስ ተስፋ ቃላችንን ጨብጠን ካንቴ ጋር እንድንራመድ ጸጋ ይናብዛል። አሜን። በጌታ በኢየሱስም ብርታትና አቅሙንልን። አሜን። አላታይኑ ኢያየ ወደዛች ከተማ ወደ ተዘጋጀ ወደ በጉ ከተማ እንድንገባ በጌታ በኢየሱስ ክርስቶስ ቀኝ እጆቻችንን ያዝን። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስም የሚጥል ማንኛው ነገር የሚያንሸራትት በዚህ ምድር ላይ የተለቀቀ ከጠላት ሐሳብና ፈቃድ የሚመጣ በኢየሱስ ክርስቶስ አሸንፈን ረግጠን እንደ ትቢያ ከእግሮቻችን በታች ረግጠን የምናልፍበትን ጸጋ አቅም ብርታት ሆንልን የሰማይና ምድር ጌታ። አሜን። በጌታ በኢየሱስ ስም ቃሪ ዘመናችንን ሁሉ ተረከቢ። አሜን። አጎፍታ ኢየሱስን አፋ በረከኛ ሁሉ መሳ ወንፈድ። አሜን። ጸሎታችንን ስማ ከረተከኛ ነው ዳገይ አጎፍታ ኢየሱስን ፍሳ መሰሳቢ ቢፈር ክብሩን ደሞ ተቀለ ራሴ ይሰጥ በጌታ በኢየሱስ ስም። አሜን። አጎፍታ ኢየሱስን ወፋ ዳገለተማ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢሲያ ያዕቆብ በረከት ያዕቆብ ዮሴፍ በረከት ቢዮሴፍ የነቢያት በረከት ድራጀታ የአዋራት በረከት ኤፕርከ የጌታችን ኢየሱስ ክርስቶስ በረከት ኤፕጎፍታ የመንፈስ ቅዱስ በረከት ኤፐፈርኩርኩ ከሁላችሁ ጋር ይሁን። እንዱማከይሰ እግዚአብሔር ተጠብቃችሁ ወከይሰና ፍትሩን እናንተ መልስ ሰላሙን እስጣችሁ ይራራላችሁ እግዚአብሔር እንደምባላ ሳተ ነው ከፊት ለፊታችሁ ይወጣ ወቀዩ አካብ ተከብይ በአብ አባት በወልድ ቃልማት በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሰጀራሜ እግዚአብሔር በፈቅ ዋቀዩ ዩአይ ሌላ ጊዜ ያብራ በሌላ አርስ እስከምንገናኝ ድረስ ማተራይ ብራንን ገው የእግዚአብሔር ጸጋ ይብዛላችሁ ይያል ያን ዋቀዩ ሲፈባየ ሻሎም ብለን እንሰናበታችኋለን ነገር አይዝን እንጀነስ እንደከሰና እብልማ